አዋላጇ ጠፍታ ልጁን በእግሩ መጥቶ እናቲቱ ሞተች ልጅየውም ሞቶ የሚል የለቅሶ ግጥም አለ። ነፍሰ ጡር እናት ስትወልድ ልጁ በእግሩ ከመጣ አደጋ ነው ይባላል። ጎበዝ አዋላጅ አግኝታ ልጁ በአናቱ እንዲመጣ ልታግዘው ይገባል። ያ ካልሆነ ግን ባልተስተካከለ መንገድ የመጣውን ልጅ ለመውለድ የምታመጣው እናት ለረጅም ጊዜ በማማጧ የተነሳ ደክማ ለሞት ትዳረጋለች። ልጇም የመሞት ዕጣ ፈንታ ይገጥመዋል። መውለድ ደስታ የሚሆነው ልጁ በሰላም ተወልዶ ለእናቱ ጤናና ደስታ ካመጣ ነው። መውለድ ካልተስተካከለ ማርገዝ ብቻውን ድካም ነው። ለዚህ ነው ነፍሰ ጡሮች በሕክምና እርዳታ ሲታገዙ ቆይተው በሕክምና እርዳታ እንዲወልዱ የሚመከረው። ሀገር ለውጥን ልትወልድ የምትችለው የለውጥን ጽንስ በጤናማ መልኩ አርግዛ በጤናማ መልኩ እንድትወልድ የሚረዷትን ሐኪሞች ካገኘች ነው። ጽንሱ ጤናማ መሆኑን በየጊዜው የሚከታተሉ፣ ችግር ሲፈጠር ወዲያውኑ መፍትሄ የሚሰጡ፣ ስትወልድም ልጁም እናቲቱም ጤናቸው በተጠበቀ መንገድ እንድትወልድ የሚረዱ አዋላጅ ሐኪሞች ያስፈልጓታል። ይህ ሲጠፋ ልጁም እናቲቱም ለሞት ይዳረጋሉ። ኢትዮጵያ ብዙ ጊዜ ለውጥን ጸንሳ ታውቃለች። ብዙ ጊዜ የማታገኘው ጎበዝ አዋላጅ ሐኪም ነው። በዚህ ምክንያትም ብዙ ጊዜ ልጇ ሞቶባታል። ያውም በእሷም ላይ ከባድ አደጋ ደርሶ ማጠኗን ጎድቷት ስለሚሄድ ሌላ ልጅ ለመጸነስ ዘመናትን እንዲፈጅባት አድርጎ። የቅርቡ ታሪካችንን እንኳን ብንመለከት የልጅ ኢያሱን ዘመን ጸንሳ ነበረ። ነገር ግን ካለፉት ዘመናት በተለየ ሁሉም ኢትዮጵያዊ በሀገሪቱ ሂደት ባለቤት እንዲሆን ከዘመኑ በቀደመ ሐሳብ የተነሳውን ወጣቱን ንጉሥ ሐሳቡን የሚያዋልድለትና ጽንሱ በእግሩ መጥቶ እናቲቱም ራሱንም እንዳይገድል የሚያደርግ ሐኪም አጥቶ ሀገሪቱ ያንን ዕድል አመከነችው። የተገኙት አዋላጆች ሳይሆኑ አምካኞች ነበሩ። ልክ ፈርዖን በግብፅ እስራኤላውያን ላይ አሰማርቷቸው እንደነበሩት የአዋላጅ አምካኞች። በ1953 ዓ ም ኢትዮጵያ እንደገና ሌላ የለውጥ ልጅ ጸንሳ ነበረ። ነባሩ ንጉሳዊ ስርዓት ከመሰረቱ ሳይናጋ፣ ነገር ግን ዘመኑ የሚጠይቀውን ስርዓታዊ ለውጥ ለመውለድ ጸንሳ ነበረ። አዋላጅ ግን አላገኘችም። ይህንን ሐሳብ በሚገባ ጸንሳ በሚገባ እንድትወልድ የሚያደርጉ አዋላጆች ብታገኝ ኖሮ የጥንቱን ከዘመኑ ያጣጣመ ስርዓት ገንብታ ለመጓዝ ትችል ነበር። ግን ምን ዋጋ አለው? ጨነገፈ። በ1966 ዓ ም ሌላ የለውጥ ልጅ ጸነሰች። አገሪቱን ወደ ተሻለ ስርዓት ሊወስድ የሚችል ተስፋ የሰነቀ ልጅ። ምን ዋጋ አለው? አዋላጆች አላገኘችም። ልጁን ጤናማ ሆኖ እንዲወለድ ከማገዝ ይልቅ አዋላጆቹ እርስ በርሳቸው ሲጨፋጨፉና ሲቧቀሱ፣ ልጁ ታሪክ የጣለብንን ኃላፊነት ለመወጣት ብለው በተነሱ የወታደር አጨናጋፊዎች እጅ ወደቀች። አንዲት የገጠር ሴት ለመውለድ ደርሳ አዋላጅ ጠራች። የቀን ጎዶሎ ሆኖባት የማይችል ሰው እጅ ወደቀችና እሷም ልጁም ሞቱ። አልቃሽ እንዲህ ያለ ክፉ ቀን ክፉ ሰው ላይ ጥሏት እንኳን ልጅ ልታገኝ እሷንም ገደሏት ብለው ገጠሙ ይባላል። ኢትዮጵያም በ66 እንዲህ ነው የሆነችው። ሐኪሞች ልጆቿ የራሷን ልጅ ማዋለድና ማሳደግ ሲገባቸው የማደጎ ልጅ ከሶቪየት ህብረት አምጥተው ልጅሽ ይሄ ነው አሏት። በማጸነዋ የተጸነሰውን የራሷን ልጅ ገለው የሰው ልጅ አሳቅፏት። የአዋላጆቹ ጠብም ልጁን እንዴት እናዋልዳት መሆኑ ቀርቶ የትኛውን ልጅ ትታቀፍ የሚለው ላይ ሆነ። እንኳን አዲስ ልጅ ልትወልድ እሷም በወሊድ ምክንያት በተከሰተ ህመም ለዘመናት ትሰቃይ ጀመር። ያ ዘመን አልፎ 1983 ዓ.ም መጣ። ሁሉንም ያሳተፈ
የህብረተሰብም የሐሳብም ብዙነት የተቀበለ ሀገሪቱ ስትመኘው የኖረችው ልጅ ልትወልድበት የምትችል እድል ገጠማት። አሁንም ግን አዋላጆች ጠፉ። ያንን ለውጥ በፖለቲካ በስለት በእውቀትና በትግስት በአመራርና በጥበብ አዋልደው አገሬ ዲሞክራሲና እድገትን ከነቃጭሉ ዱብ እንድታደርግ የሚያስችል አዋላጆች ጠፉ። ሁሉም የራሱን ብቻ ሲሰማና ልጁ እንዲጸነስ የታገልኩትን ይነኝና እኔ ብቻ ልወስን ሲል አገሬ ልጇን አጣችሁ። እሷ ለመጸነስ እንጂ ለመውለድ ሳትታደል ቀረች። ከህዝቡ አብራክ ተከፍሎ በኢትዮጵያ ማዕፀን የተጸነሰውን ያንኑ ልጇን ተባብሮ ከማዋለድና እርሱኑ ተንከባክቦ ከማሳደግ ይልቅ አሁንም ኮሚኒዝሙን፣ ማኦዚሙን፣ ዲሞክራሲውን ቀያይጠን እንዳሻንጉሊት ሰፍተን ልጅሽ ይሄ ነው አልናት። የብሔረሰቦች ጥያቄ ልንግባባበትና ሀገር ልንመሰርትበት በምንችለው መንገድ መፍትሄውን መውለድ ሲገባን ዘወትር የሚያጣላንና የሚያበጣብጠን የማደጎ ልጅ አመጣን። ከራሳችን አብራክ በራሳችን ማዕፀን ለእኛ የሚሆን የፌዴራሊዝም ልጅ ልንወልድ ሲገባን የማደጎ ልጅ አመጣን። ይኸው አሁን በሄደበት ልጁ የእኛ ልጅ አለመሆኑን ኢትዮጵያ የወለደችው ልጅ አለመሆኑን እየነገረን ነው። ከኛ ፍላጎት፣ ባህል፣ አስተሳሰብና ታሪክ ጋር መኖሩ መኖር አቅቶታል። የገዛ ልጃችን እዳ ነው የሆነብን። አገሬ ልጅ አልወጣላትም። በ1997 ዓ ም አገሬ ሌላ ልጅ ጸንሳ ነበረ። ዲሞክራሲን፣ የአስተሳሰብ ብዙሃነት ልትወልድ ነበር። እኛም ትወልዳለች ብለን የገንፎንና የአጥሚቱን እህል አዘጋጅተን ነበር። ግን ምን ያደርጋል፣ ሐኪም አልተገኘም፣ ገንፎንም በላ ነው። የለም እዚህ ላይ ግን እኔ ብቻ የሚል ሐኪም ገጥሟት፣ የዛሬውን እንጂ የነገውን የማያይ ስግብግብ አዋላጅ ገጥሟት፣ ምንጊዜም ሆስፒታል ውስጥ ብቸኛው ስፔሻሊስት ሐኪም እየተባለ መኖር የሚወድ ራስ ወዳድ ሐኪም ገጥሟት፣ ጊዜያዊ ችግርን ለዘለቄታው ጥቅም ሲል መታገስ የማይችል ሐኪም ገጥሟት፣ ወይ ሁሉን ማግኘት አለያም ሁሉም ማጣት የሚባል የማዋለጃ መሳሪያ የያዘ ሐኪም ገጥሟት አገሬ ልጇ ሞተባት። እሷም ትጸንሳለች፣ እኛም እንፈጫለን። ለለቅሶ ነው እንጂ ለልልታ አልታደልን አላሉ ሐዘን የጎዳው ባል። ሚስቱ በጸነሰች ቁጥር ለራሷ የሚሆን እህል በቤቱ ይፈጫል። ነገር ግን ወለደች ተብሎ እልል ሳይባል ሞተባት ተብሎ ይለቀሳል። ይሄ ነበር ባልን እንዲህ እንዲያንጎራጉር ያደረገው። ሀገሬም እንዲህ ነው የሆነችው። አሁንም ሀገሬ ጸንሳለች። እኛም ሊያግባባንና ሊያስማማን የሚችል ስርዓተ መንግስት፣ የብዙሃኑን ውክልና የሚያረጋግጥ ዲሞክራሲያዊ ሂደት፣ የትብብር መነሻ የሚሆን ከአጥር ይልቅ ድልድይ የሚገነባ ፌዴራሊዝም፣ ሰብአዊና ዲሞክራሲያዊ መብቶችን የሚያከብርና የሚጠብቅ የፖለቲካ ምህዳር ትወልዳለች ብለን ተስፋ እያደረግን ነው። ይህ እንዲሆን ግን ማዋለድ ያስፈልጋል። ኃይልና ጉልበትን፣ ዘረኝነትና ጽንፈኝነትን እኔ ከሞትኩ ሰርዶ አይብቀልና እኔ ብቻ አውቅላቸዋለውን እኔን ምን አገባኝና እኔ የለውበትን ምን አግላይነትና ጠቅላይነትን ጥገናዊነትንና ጊዜያዊነትን ትተን ሀገሬ ለሁላችንም የሚሆን ሁላችንም እልል ብለን የምንቀበለው ሁላችንም የአራስ ጥሪ የምናመጣለት ሁላችንም በመወለዱ ገንፎ የምንበላበት ሁላችንም ልደቱን የምናከብርለት ከሩቅ ያሉት እንደ ሰባ ሰገል ገስግሰው ከቅርብ ያሉት እንደ እረኞቹ ነቅተው ሄደው የሚያመሰግኑት ልጅ እንዲወለድልን ማዋለድ አለብን። ምሁራኑ፣ የፖለቲካው ሊቃን፣ ደጋፊዎች፣ ተቃዋሚዎች፣ የእምነት መሪዎች፣ የሚዲያ ተዋንያን፣ ነጋዴያን፣ ወጣቶችና ሴቶች፣ የሀገር ሽማግሌዎችና ወታደራዊ አለቆች ሀገራችን የጸነሰችውን ልጅ በሰላም እንድትገላገል እንርዳት።
አንዱ እግሩን አንዱ እጁን አንዱ ጆሮውን አንዱ ጭንቅላቱን እየሳበ ለራሱ ብቻ የሚጠቅመውን የየራሱን ልጅ ለማዋለድ ቢጥር ልጁ ይሞታል እንጂ ልጅ አይሆንም። ሀገርም ጸንሳ በወለደች ቁጥር እየተጎዳች እየደከመች ትሄዳለች። እናት በተደጋጋሚ ልጆች ሞተውባት በስተመጨረሻ ተወልዳ ተወልዶ የሚያድግላት ልጅ ማስረሻ ትለዋለች። ያለፈውን መከራና ስቃይ ሁሉ የሚያስረሳ ማለት ነው። ሀገሬ ማስረሻ የሆነ ልጅ ትፈልጋለች። እልህና አይለኝነት አልጠቀመንም። ዘረኝነትና መከፋፈል አልፈየደልንም። ጥላቻና ሽኩቻ አላሳደገንም። ግዴለሽነትና ራስ ወዳድነት አላራመደንም። አሁን ሰከን ብሎ ከስሜታዊነት ወጥቶ ሀገሬ የጸነሰችው ልጅ እንዴት በሰላም ልትገላገል እንደምትችል መነጋገር፣ መመካከርና መተባበር ያስፈልጋል። ኑ ሀገሬ እናዋልዳት። ኑ እስከ መቼ ልጅ ይሙትባት? እኔ በእኔ አገሬ ወልዳለች። ዳንኤል ሳትወልድ ነበር የጻፈው። አሁን ይሄን ልጅ ለማሳደግ ሁላችንም በተሰማራንበት ሙያ ልጁን ለማሳደግ መጣር አለብን። በሽተኛ እንዳይሆን እንደተወለደ በጤንነት እንዲያድግ የበኩላችን እናድርግ። ኢትዮጵያን እግዚአብሔር ይባርክ። Thank you.